La Jesus kabul se tot. Më bëjë më gëpo, më bëjë më gëpo, se këtë bëjë më gëpo i Jesus në. E si në Jesus brëmbarë, në që të në statu në lëmë, në këtë karë në Jesus. Të në statu së të në Jesus kabul se tot. Aleluja, sama i isma, i dhe isma. E zjave e shada e në, zjave e në qaj në. Zjave e bëhë në vëta e më gëjnë në. E zjave e bëhë në vëta e më gëjnë në. ይወላችሁ እግዚአብሔር በሁሉ ቦታ ይገኛል እነዚህ ኃያላን የተባሉ በሁሉ ቦታ ይገኛሉ ኦኬ ያ የአይዛብ አማልክት አጋንንት ናቸው ይላል ጆሮ አላቸው አይሰሙ አይን አላቸው አያዩ እግር አላቸው አይሄዱ አፍንጫ አላቸው አያሸቱ አፍ አላቸው አይናገሩ ሃሌሉያ አሜን የኔና የእናንተ ጌታ ሃሌሉያ የኤልያስ አምላክ በእሳት የሚመልስ ዛሬ ማታ በእሳት ይመልስልሃል ዛሬ ማታ እግዚአብሔር ያደርግልሃል የሚያደርገው ነገር አለ ማለት አጠገብ ያለው ሰው ኢየሱስ ጌታ አሜን አንድ ነገር ዛሬ ማታ እንደሚሆን አትጠራጠሩ አሜን እግዚአብሔር ሁሉ ጊዜ ቢገለጠው ሁሉ ጊዜ እግዚአብሔር ቢገለጠው ለተዘጋጀው ሰው አሜን ለተዘጋጀው ሰው እግዚአብሔር ይገለጣል አሜን እግዚአብሔር ተገለጠ ማለት ታሪክ ተሰራ ማለት ነው። አሜን አሜን አሜን። ይወላችሁ እግዚአብሔር ሲገለጥ የዘመናትን ቋጠሮ ነው የሚፈታው። አሜን። የአንድ ቀን ሳይሆን የዘመናትን። አሜን። ለዘመናት ለምን ለምን ፈልገ ፈልገ ያጣው ነገር ዛሬ መሽት። አሜን። በእግዚአብሔር ክንድ ይመጣል። ሃሌሉያ። የእግዚአብሔር ክንድ ይህንን ያደርጋል ወዳጅ። እግዚአብሔር ህዝቡን ዝም ብሎ አይሰበስብም። አሜን። በእግዚአብሔር ፕሮግራም ውስጥ ላይ ዝም ብሎ የሚባል ነገር የለም። አሜን አሜን። አጠገብ ያለው ሰው አንተ ራስ ዝም ብለህ አልተፈጠርከም በል ንገረው በደንብ አድርገ አንተ ራስ ዝም ብለህ አልተፈጠርከም። ሃሌሉያ። እኔ ዝም ብዬ አልተፈጠርኩም። እኔ ዝም ብዬ አልተፈጠርኩም። አሜን። ይኸውላችሁ አንድ ነገር ልንገራችሁ። እኔ ለአባቴና ለእናቴ የመጨረሻ ልጅ ነኝ። እኔ ለአባቴና ለእናቴ የመጨረሻ ልጅ ነኝ። በጣም አስቸጋሪ ልጅ ነበር። ግን በእናቴ ማጸን እያለሁ ለአባቴ እግዚአብሔር ገልጦ ወንድ ልጅ መሆንን ለአባቴ እግዚአብሔር ተናግሮ ነበር። ሃሌሉያ አሜን። ስሙ የተባረከ ይሁን። ግን ወንድ ልጅ መሆኑ አይደለም እግዚአብሔር የተናገረው መልእክት ነበር። አሜን። በዚህ ብላቴና ላይ ብዙ ስራ ሰራለው አለ እግዚአብሔር። ገና በማጥን ይያለ ኢየሱስ ጌታ ነው። አይገርማችሁ? እኔ ገድልን ለማውራት ሳይሆን ግን መናገር የፈልገው ነገር ስላለ እ ልክ እኔ ከተወለድኩ በኋላ የቤተክርስቲያን ሽማግሌዎች ስም ይዛችሁና በዕጣ ይወጣል ተባለ። አራቱም የቤተክርስቲያን ሽማግሌዎች ሳይጸልዩ ለራሳቸው ተነጋግረው ለብቻቸው ተነጋግረው እያንዳንዳቸው እጣውን ይዘው ሲመጣ አንዱ ሲፈታ ኤልሳ፣ ሁለተኛው ሲፈታ ኤልሳ፣ ሶስተኛው ሲፈታ ኤልሳ፣ አራተኛው ኤልሳ። አሜን። ሃሌሉያ። እግዚአብሔር ስም እንኳን የሚሰጠው ዝም ብሎ አይደለም የሚሰጠው ስራ ስላለ። አጠገብ ያለው ሰው ባንተ ላይ ስራ አለ በል። ሃሌሉያ። ስም ይላ ያው ስም አመራን ባርክ ያው እግዚአብሔር አሁን ለምሳሌ እዚህ ጋር ወንድማችን ሄኖክ ቆሟልና ሄኖክ ብሎ እግዚአብሔር ሲጠራ ስም ብሎ አይደለም የጠራው። ሄኖክም አካሄዱ ከእግዚአብሔር ጋር አደረገ ነው። 365 ዓመት ብሎ ከእግዚአብሔር ጋር አካሄዱ ስላደረገ እግዚአብሔር ወሰደው ይላል። በኢየሱስ ክርስቶስም የእግዚአብሔር ክብር መጥቶ ይውሰድባችሁ። አሜን። ክብሩ ይምጣና ይውሰድ። አሜን። ማዳኑ ይምጣ በኢየሱስ ስም። ምሽት ማዳኑ ይመጣል ባንተ ላይ። የተዘጋ በር ይከፈታል። በዚህ ከተማ ላይ ያለው አውሬ ይወጋል። አንቺን አላሳልፍ ያለ ይመታል። አንተን አላሳልፍ ያለ ይመታል። ነገር ይፈታል። ሃሌሉያ። ይፈታል። አሜን። ነገር ይፈታል። አሜን። ያው እግዚአብሔር ምስክር ነው። 2019 ላይ ያው ከዚህ ሳጀምር እኔ ከዚህ ሳጀምር ነው የምነግረው። 2019 ነገር እንደ 2018 አይሆንም። አሜን። ነገር ይገለበጣል። ነገር ይገለበጣል። ታሪክ ይገለበጣል። ስራዬን እግዚአብሔር ይሰራል። ማንነቴን እግዚአብሔር ያያል። አሜን። ራባሻዲ ለበ እግዚአብሔር ፕሮግራም የተዘጋጀ ፍሎ ስራ አገልግሎት ነው። አሜን። እኔ ማጨርሻለሁ ባለፈው ايه ለእናንተ እግዚአብሔር ሰበር ዜና አይሰጠው። አሜን። ሰበር ዜና። ሃሌሉያ። ይሁን። በዚህ ከተማ ላይ ያለው አውሬ ሃሌሉያ። በዚህ ከተማ ላይ ያለው አውሬ ቤተክርስቲያንን ሲያታልል የነበረ አውሬ፣ አገልጋዮችን ሲያታልል የነበረ አውሬ፣ የእግዚአብሔር ሰዎችን የሚያሳድድ አውሬ ዛሬ በኢየሱስ ስም ይወጋል። አሜን። በኢየሱስ ስም ይወጋል። አሜን። ይወጋ በኢየሱስ ስም።
ፊቶቻችን ማጠን ጅምር ባርከን ነው ምንድነው አሜን አሜን ከዚህ በኋላ ኢትዮጵያና ኤርትራዊ ዝም ብሎ ትውልድ አይወለድም ሃሌሉያ ዝም ብሎ ትውልድ አይወለድም አሜን ምድርን የሚነቀንቅ የእግዚአብሔር ሰው አሜን ተራ ሰው አይደለም። አሜን። ኢየሱስ ጌታ ነው። አሜን። አሜን። እና ደስ ብሎኛል ሁላችሁም መጽሐፍ ቅዱስ ያዛችሁ መጽሐፍ ቅዱሳችሁን ከፈት ተታረጉና አይ እኔ ቁጭ ብሎ አላለም መጽሐፍ ቅዱሳችሁን ያዙ ነው ያለው ቁጭታ ዘንድሮ ለሰይጣን ይሆንለት እኛ እንበራለን ገና አሜን። አሜን በሉታ። አሜን። ኢየሱስ ክርስቶስ ማን ነው? ጌታ ነው። ኢየሱስ ማን ነው አልኩት? ጌታ ነው። አሜን። መጽሐፍ ቅዱስ ያዛችሁ እንደቆማችሁ አንደኛ ነገስት ምዕራፍ 2 ላይ እደን እና ያለን አንደኛ ነገስት ምዕራፍ 2 ላይ ብዙ ነገር አሰብ አወረድ ጌታ ግን የተናገረ ነገር ቃል ላይ ልጅ ያዋጣል እሱ እንዲላ ዳዊት የሚሞትበትን ጊዜ እንደደረሰ ባወቀ ጊዜ ልጁን ሰለሞን እንዲ ስል አዘዘው እነሆ እኔ የምድርን ሁሉ መንገድ ሊሄድ ነው እንግዲህ በርታ ሰው ሁን እንግዲህ በርታ ሰው ሁን አጠገብ ያለው ሰው እስቲ ሰው ሁን በል መጀመሪያ እንግዲህ በርታ ሰው ሁን እንግዲህ በርታ ሰው ሁን አጠገብ ያለው ሰው እባክህ አንድ ሁለት ሶስት ሰው ያዝና መላልስ እስቲ ሰው ሁን ሰው ሁን ሰው ሁን እያል ተናገር እንግዲህ በርታ ሰው ሁን ሰው ሁን ሰው ሁን የአምላክን የእግዚአብሔርን ትእዛዝ ጠብቅ የምታደርገውን ሁሉ እንዲከናወንልህ በምትሄድበትም ሁሉ እንዲሳካልህ በሙሴ ሕግ እንደተጻፈው በመንገድ ተመላለስ መንገዱ ተመላለስ ሥርዓቶችንና ትእዛዝን ሕግንም ሕግጋቱንም ደንቦችንም ጠብቅ እግዚአብሔርን ዘሮችህ መንደራቸው ይጠብቁ እንዲህ በፍጹም ልባችሁ በፍጹም ነፍሳችሁ በታማኝነት በፊቴ ብትመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘሪ አላጣም ስል የሰጠውትን ተስፋ ፈጽም ያለው ይላል ስለዚህ ጌታ ክርስቶስ አሜን ሶስት ሰው ዞር ብልና ሰላም በልና ሰው ሁን በል እስቲ ሰው ሰው በጣም ከባድ ቃል ነው ቁጭ ብሎ እግዚአብሔር ይባርካል አሜን በጣም ከባድ ቃል ነው ሰው ሁን እንዴት ይህ የእግዚአብሔር ሰው ሰው ሁን ብሎ ልጁን ሰለሞንን ይመክራል ሰው ሁን ብሎ ልጁን ሰለሞንን ይመክራል በደንብ ከነገሩ በደንብ ስሙት እግዚአብሔር በዘመናት የሚፈልገው ሰው ነው እግዚአብሔር በዘመናት የሚፈልገው ሰው ነው ከላይ ከሰማይ ይቀመጥና በዙፋኑ ተቀምጦ ምድር ላይ ሲመለከት ብዙ ሰዎች እያሉ ሰውን ያጣል ብዙ ሰዎች እያሉ ሰውን ያጣል ወገኖች ሕዝቅኤል ምዕራፍ 22 ላይ ሄዳችሁ ማየት ትችላላችሁ ቁጥር 30 ላይ ምድሪቷን እንዳላጠፋ በፈረሰው በኩል የሚቆምልኝን ሰው ከመካከላቸው ፈልጌ አጣው ይላል ፈለግኩ ግን አጣው አንድ ሰው እንኳን አጣው ይላል ነቢያት እያሉ ሐዋርያት እያሉ ካህናት እያሉ ትላላቅ ሰዎች እያሉ ትላላቅ ምድርን ነፃ የሚያወጡ ሰዎች እያሉ እግዚአብሔር ሰውን አጣው ይላል ሰውን አጣው እንዴት እንደዚህ ይሆናል በጣም ከባድ ቃል ነው እኔ ሰውን አጣው ምድሪቷን እንዳላጠፋ በፈረሰው በኩል ለኔ የሚቆምልኝን ሰውን አጣው እዚህ የተነሳ ቁጥር 31 ላይ ሄዳችሁ ሕዝቅኤል 2:31 ላይ ስታዩ ከእግዚአብሔር ዘንድ የተላከው መዓት ምድሪቷ ላይ ሲፈስና ያለ ሰው በማጣት አንድ ሰው በማጣት እስቲ አጠገብ ያለው ሰው አንተ ሰው ነው አንተ ሰው ለእግዚአብሔር ልዩ ሰው ነህ ሃሌሉያ
የሚገርመን ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ሰው አርጎ መፍጠራችን አለማወቃችን። አሜን። ሰው አርጎ መፍጠራችን አለማወቃችን። ትዕቢት አለብን፣ ትምክህት አለብን። እግዚአብሔር የጠራበትን አላማ ይረሳል። የአይምሮ በአይምሮአችን መመላለስ እንጀምራለን። በእግዚአብሔር መንፈስ መመራት እንተዋለን። ሰዎችን እንንቃለን። አንዱ ከአንዱ ጋር አይስማማ። ከዚህ የተነሳ ተበታተን። ዛሬ የተበታተሰውን የሚጠግን የእግዚአብሔር ክብር ይመጣል። አሜን አሜን። ሰው ያስፈልጋል። ሰው ያስፈልጋል። ንሰው እኔ አሁን በኢትዮጵያ ውስጥ ላይ ወደ 100 ሚሊዮን ህዝብ አለ ይባላል። የኤርትራ ህዝብ ባላው ምን ያህል እንደሆነ 6 ሚሊዮን ዳገና 6 ሚሊዮን 100 ሚሊዮን 106 ሚሊዮን ህዝብ 106 ሰው ፈልጋለሁ። እኔ በእምነት ህዝብ እዚህ ከተማ ያላችሁ እኔ ልመስል ታላላቅ የእግዚአብሔር ሰዎች እዚህ እንዳላችሁ ጌታ መንፈስ ይናገረኛል። አሜን። ታላላቅ የእግዚአብሔር ሰዎች ዛሬ ግን እነግራለሁ፣ ከእግዚአብሔር ዘንድ ግን የተላከው ቅባት ያገኛል። የጠፋው አንተ መልሰህ እንደገና አሜን ወደ መቅደሱ ታመጣለህ። አሜን አሜን አሜን። እርግጠኛ ሆኜ እነግራለሁ። አሜን። የጠፋው ነገር ወደ መቅደስ ነው። ሰው ይፈልጋል እግዚአብሔር። አሜን። ሰው ሰው ይፈልጋል። ዘፍጥረት ምዕራፍ 9 ላይ ናችሁ ሲታይ 8 ላይ ሲታይ ከሰማይ በታች ወደ ታች ሲመለከት የሰው ልጅ ሁሉ ሲተረማመስ አየ። እግዚአብሔር ወደ ገዛ ፈቃዱ ሲሄድ አየ። ከእግዚአብሔር ሐሳብ ሲወጣ አየ። አንድ ሰው ግን አንድ ሰው አንድ ቤተሰብ ምድርን ከጥፋት ውሃ የሚታደግ ልንገራቸው። ሰው ሁሉ ምድርን ከጥፋት ውሃ ይታደግ። እግዚአብሔር ሰው ነው ያለው፣ ሰው ግን ይታደጋል። አሜን አሜን። አዎ ስሙ ወገኖች፣ እነግራቸዋለሁ። ምንም ጥያቄ የለም። ስለ ነብይነት ምንም ጥያቄ የለም። እነግራለሁ ነብይነት ማንንም ስለተናገረ አይደለም። አሜን። እኔ እጅ ጭኜ ለአንተ ጉንፋን ተፈወሳለህ ስላልኩ አይደለም። እኔ ነብይነት አሜን እነግራለሁ። ወገብ ስለተፈወሰ አይደለም። የሚመጣው ነገር ችግርን እግዚአብሔር ስለተናገረ አይደለም። እግዚአብሔር የቀባው ሰው ስለሆንኩ እነግራለሁ። አሜን። ለምን ተፈወሳለህ? አሜን። መጀመሪያ ሰው ሰው ይሁን ሰው እግዚአብሔር ፈልጎ ነግራቸዋለሁ። እግዚአብሔር ዛሬ ቅባት አይደለም የሚፈልገው። ቅባትማ ሞልቷል ሞልቷል። ቅባት ሰው ግን ይፈልጋል። ቅባት ግን ሞልቷል። ዘይት ከፈልጋችሁ እያመጣው ከፈልጋችሁ አፈስላችኋል። ዘይት ማፍሰስ አንድ ጠርሙስ ዘይትን አንቺን ባጠጣ ለምንም የታመጩ ነገር ወይ ፈል እንደውም በሽተኛ ነው መጥቶኝ እግዚአብሔር ይፈልጋል። ግራ ተጋብቶ ከሰማይ ወደታች አይ ሰው ይፈልግ ይጠጣል ይበላል እንደፈለገ ያደርጋል። እግዚአብሔር ግን አንድ ሰው አለ ዓለምን ይታደግ ዘንድ መርከብ ስራልኛል። ዓለምን ይታደግ ዘንድ መርከብ ስራልኛል። አንድ ቤተሰብ አግኝቶ ሰው ፈልጎ አግኝቶ ከሰው መካከል ውስጥ መርከብ ይቀጠቅጣል። እሱ እነዛ ይበላሉ፣ እነዛ ይጠጣሉ፣ እነዛ ይደንሳሉ፣ እንደፈለጉ ይሆናሉ። ዛሬም ያው ነው። ልንገራቸው ምንም ከዚህ የተሻለ ነገር የለም። ምንም ከዚህ የተሻለ ነገር የለም። ዛሬ ግን እግዚአብሔር ይናገራል። አንተን ይፈልጋል፣ አንቺን ይፈልጋል። ምክንያቱም የእግዚአብሔር ቅባት ምድረ በዳን ያናውጣል።
አራተኛ እግዚአብሔር ቅባት ሰው ለመታደግ ሰው ያስፈልጋል። ሰው ያስፈልጋል። አሜን። ጌታ ያለኝ ወደዚህ ቦታ ስመጣ ለህዝብ ሰው ፈልጋለሁ አለ። ደግሞ ሰው ይነሳል አለ። አሜን። ከመካከላችሁ ሊነሱ የሚቀቡ ሰዎች አሉ። አሜን። እግዚአብሔር የሚቀባቸው ሰዎች አሉ። አሜን። ይወላችሁ እነዚህ የሚቀቡ ሰዎች ተራ ሰዎች አይደሉም። አሜን። ቀንበር የሚሰብሩ ናቸው። አሜን። አይን ያላቸው ናቸው። ጆሮ ያላቸው ናቸው። ረጅም ርቀት ማየት የሚችሉ ናቸው። የእግዚአብሔርን ህልውና ወደ ጓዳችሁ የሚያመጡ ናቸው። እግዚአብሔርን እግዚአብሔር ሰው ለምን አጥቷል? ክፋታችን ስለማን ነው? ሃሌሉያ። ክፋት አመት ክፋት አመት ራስ ወዳድ እግዚአብሔርን አለመፍራት ከክፋት አለመራቅ ከኃጢአት ጋር መጨማለቅ ከኃጢአት ጋር መጨማለቅ ኃጢአት ለመስራት ሰው ዛሬ ትንቢት የሚናገርበት ዘመን ኃጢአት ለመስራት ትንቢት እየተነገረ ነው። ትንቢት እየተነገረ ነው። ነግራችኋለሁ፣ የእግዚአብሔር ሕዝብ ለምናችኋለሁ፣ እናንተ ቆሻሻ ምግብ ልትበሉ አልተጠራችሁ። አሜን። እግዚአብሔር ቅዱስ ነውና እናንተም ተቀደሱ። ሃሌሉያ። አሜን። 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 ግዴላችሁ፣ ዛሬ የምናገረው ነገር ሊከብዳችሁ ይችላል። ግዴልን ፓውስ ነው ግን ይሆነው። አሜን። አሜን። እውነቱ ይሄ ነው። አሜን። ሊከብድ ይችላል። ነብይ እኮ ነው የጠራችሁ። እጂ ይጫነ እንድለኛ እንድጸልይ ነው ትንቢት እንድናገር ነው እንጂ ይሄ ነው እንዴ? ሊነገር ይፈልጋለሁ ወዳጄ። እግዚአብሔር በጓዳዬ ሊሰራ ይፈልጋል። አሜን። አሜን። አንተን ይፈልጋል፣ አንቺን ይፈልጋል። አዎ፣ መከራ ሊኖር ይችላል፣ እሳት ሊኖር ይችላል። በእሳት ውስጥ ልታልፍ ትችላለህ፣ እየተቃጠልክ ልትኖር ትችላለህ። የተለያየ ነገሮች ወደ አንተ እየደረሰ ያለ ነገር ሊኖር ይችላል። ሰው ሁሉ እንደፈለገ ሲያደርግ ሲሳካ፣ ለአንተ ሳይሳካ ቀርቶ ሊሆን ይችላል። ግን አንድ ቀን በድንገት የሰራዊት ጌታ ይመጣል ወደ ቤት። አሜን። እንጀራ ከሆነ እኮ ባለው እኮ ቅድም በልቻለሁ። በቃ የሰው ኑሮ ይሄ ነው። ይሄ ነው የሰው ኑሮ። አንተ ግን የተጠራኸው፣ አንቺ ግን የተጠራሽው ለአራቱ አቅጣጫ። ስንቱ ግራ ተጋብቶናል። ስሙት ወገኖች፣ ዛሬ ቤተ ክርስቲያን ችግር ውስጥ ነች ያለችው። መንግስት እንዲህ ነው እንላለን፣ መልካም አስተዳደር የለም እንላለን። እኛ ጋር መልካም አስተዳደር አለ? ሁሉም አሁን ና ሰላም ነው የመጣ ነው። እግዚአብሔር እኮ ግልጥ አድርገው ቢያሳየን ኖሮ ሁላችንም ከዚህ ሮጠን ነው የምንጠው አይደለም። እግዚአብሔር ሰው ይፈልጋል። አሜን። ሰው ይፈልጋል። አሜን። ሰው ይፈልጋል። ዳዊት ስለ ሰው ምንነት የገባው ሰው ነው። አንደኛ ዳዊት ራሱ የተገኘበት በስንት መከራ ነው። ዳዊት ራሱ የተገኘው በስንት መከራ ነው። አንደኛ ሳሙኤል ምዕራፍ 16 ላይ ናችሁ ስታዩ፣ ሳሙኤል የተባለ ታላቅ የእግዚአብሔር ሰው ከዳን እስከ በርዛቤል ድረስ እስራኤል ነቢይ ነው ብሎ ያመነው ሰው ዘይቱን በቀንዱ ላይ ሞልቶ ወደ እሳይ ቤት ሄደ ይላል መጽሐፍ ቅዱስ። በሄደ ጊዜ በሰላም መጣነ? አዎ፣ መስዋዕት ላደርግ ነው ነው። አንተና ልጆች ኑ ተቀደሱ። ምን ቅባት ይዳገኝ? እግዚአብሔር ቅባት። አሜን። እግዚአብሔር ሰውን ፍለጋ የተቸገረው አገርን አይቶ አገርን ትውልድን አይቶ ሰው ፍለጋ ሴት የመጀመሪያው ላይ ኤልያብ የሚባል እንደ እኔ ቁመናው በጣም እንትን የሆነ ሰላማዊ የሆነ እግዚአብሔር ይመስገን፣ እግዚአብሔር ስለሰጠው ቁመና ጌታ ይባረክ። አሜን። ክብር ለኢየሱስ ይሁን። ኢትዮጵያና ኤርትራ በቁመና ባይዛችሁ እንትን አንባልም፣ መልካችንም ጥሩ ነው። ኢየሱስ ጌታ ነው። እና ገና ሲያይ ኤልያብ ሲያይ እግዚአብሔር ያለው ይሄ ነው አለና ዘይቱን ሊያነሳ ስቶፕ አቁም
ሰው ፊት ያያል እኔ እግዚአብሔር ልብን አያለሁ እግዚአብሔር ልብን ያያል ልብን ያያል እንደው ምን አለ ናቁታለ ልክ ሳኦልን ንቅ ያለው ይላል በ15ኛው ላይ ሄዳችሁ ስታይ ናቁታለ እንደገና ሳሚስ ያል ኖ ኖ ኖ እኔ ከዚህ ጋር የለውም ሁለተኛው ሲያል የለው ሶስተኛው የለው አራተኛ የለም አምስተኛ የለም ስድስተኛ እግዚአብሔር ከዚህ ጋር የለም ይገርማችሁ ቅባት ወደ አንተ መጥቶ እግዚአብሔር እኔ ከአንተ ጋር አይደለሁም ካለ አደጋ ነው ሰው የሚፈልግ እግዚአብሔር የሕዝቡም ስብራት ያየ እግዚአብሔር ከወደቀበት ቦታ ሊያነሳ የፈለገው እግዚአብሔር ነገሮችን ለመለወጥ የፈለገው እግዚአብሔር በእስራኤል ታሪክ ይሄ ነው የማይባል ድንቅ እንዲሰራ ያየው እግዚአብሔር ሰውን ይፈልጋል አሜን ቅባቱን ይዘው ሳሙኤል ቆሟል እሳይን እንዲህ አለ የለም ሰው የለም ሰው የለም የእግዚአብሔር ሰው ሳሙኤል ግራ ተጋብቷል እሳይ ግራ ተጋብቷል ሰባቱ ወንድሞቹ ግራ ተጋብቷል ተሰብስበው የመጣ ሁሉ ግራ ተጋብቷል ግራ የማይጋባ እግዚአብሔር በዙፋኑ ያለው እግዚአብሔር ሰው አለ ያለ የት ነው እረኛ ነው በግ ጠባቂ ነው ይምጣ እስቲ እስኪመጣ ድረስ አንረፍቅም አንቀመጥም እግዚአብሔር ቅባት እስኪመጣ ድረስ አንቀመጥም ክብሩ ይምጣል ኃይሉ ይምጣል መንፈሱ ይምጣል አሜን ወዳጄ ፈውስ ይምጣል ቀንበር ይሰበር ታሪክ ይቀየር የኔ ጌታ ጀግና አሜን የማይስት አጠገብ ያለው ሰው እግዚአብሔር አይሰጥም ብል እግዚአብሔር ያ ያ እግዚአብሔር ይመለከታል እግዚአብሔር መለከታል እግዚአብሔር ከዛ ይሄ ብላቴና መጣ ይላል ራፍ 16 ቁጥር 13 ላይ ያለው ነው ምንነግራችሁ ገና ዳዊት ሲመጣ አይ እኔ የምፈልገው እሱ ነው የእግዚአብሔር ቅባትን በርሱ ላይ ፈሰሰ ከዛን ቀን ጀምሮ የእግዚአብሔር መንፈስ በኃይል መጣበት በዳዊት ላይ ወረደ ይውረድብን ዛሬ አሜን ሃሌሉያ ይሄ ነው በቃ ሰው ማለት ይሄ አሜን ቁጥር ውስጥ የገባ ሰው ይሄ አሜን አሜን እግዚአብሔር የሚፈልገው ሰውና ሰው የሚፈልገው ሰው መረጠ ግራም ያጋባ ነገር በጣም ግራም ያጋባ ነገር ምን የእስራኤል ንጉስ ነው አንተ እስራኤልን ነጻ ታወጣለህ ግራ የተጋቡ ይመስለኛል ወንድሞች ህዝቡ ግራ የተጋባ ይመስላል እግዚአብሔር ግን ያያል አሜን አሜን ዛሬ በመካከላችን ይመጣል አሜን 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 ባየ ውስጥ ሰዎች አሉኛል እህ የምሉ ወጣቶች እንዳሉ ይናገረኛል እህ የምሉ ሰዎች እንዳሉ ይናገረኛል ግን ምንድን ነው ጌታ የተናገረኝ አንዳንዱ ደክሟል አንዳንዱ ድክም ብሏል ከሁኔታ የተነሳ ድክም እግዚአብሔር የሁኔታ አምላክ አይደለም እግዚአብሔር የሁኔታ አምላክ አይደለም እግዚአብሔር የሚያይ አምላክ ነው አሜን አሜን የሚያይ አምላክ ነው የሚመለከት አምላክ ነው ዳግም የሚወርድ አምላክ ነው አሜን በመካከላችን ይውረድ አሜን ክብሩን ይግለጥልን አሜን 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 ዳዊት ተቀባ አሜን እስራኤል ገና ዳዊት ላይ ዘይት ወሰደስ እስራኤል ከዳር እስከ ዳር
ምድሪቷ ብቻ ሳይሆን ህዝብ ብቻ ሳይሆን ተራራው ወንዙ ሁሉ ሰማይ ራሱ በዚህ ብላቴና ላይ ዘይት ሲፈስ ሰማይ ራሱ ሰማይ መናገር ጀመረ። አሜን። ሰማይ ራሱ መናገር ጀመረ። ምን ብሎ ተናገረ? የዳዊት ዘር የሆነው ኢየሱስ ከፊት የሚመጣውን ጀመረ። አሜን። ስለዚህ ጌታ ክብር ይሰጥ። አሜን። ኦኬ የኔ ጭብጨባ ለእግዚአብሔር አይሰጥም። በደንብ አርጋችሁ አጨብጭቡ። ከተማ ለእግዚአብሔር እንደ ጭብጨባ እንኳን ለእግዚአብሔር ለኔ ማያስፈልግ እንደምን ሆናችኋል? እግዚአብሔር እኮ አሜን። እግዚአብሔር ትልቅ ነው። አሜን። በሕይወቴ ትልቅ ነው። በኑሮዬ ትልቅ ነው። በጓዳዬ ትልቅ ነው። በቤቴ ትልቅ ነው። በምድራችን ትልቅ ነው። በዚህ ምድር ትልቅ ነው። እግዚአብሔር ሰማይ ራሱ መናገር ጀመረ። ዳዊት ሲመረጥ ሰማይ ራሱ እግዚአብሔር አልፋ እና ኦሜጋ ነው። አሜን አሜን አሜን። ስለዚህ ዳዊት ቅባቱ እሱ ላይ ሲያርፍ ሰማይ ራሱ ከላይ በቃ የእግዚአብሔር ኃይል ራሱ እስራኤልን ራሱ እንደዚህ በቃ እንደዚህ በቃ ልክ ከተ ቅባት። አሜን። የእግዚአብሔር ቅባት ነግራለሁ ወዳጄ። አሜን። ውሸትን ከምትቆፍር እግሪን መሬት ላይ አስረካ፣ ወደ አምላክ ተቆፍ። አሜን። ያው እግዚአብሔር ምስክር ነው፣ ይነግራችኋለሁ። 10 ዲግሪ ካለው ሰዎች ተንበርክኮ የሚነሱ ሰዎች ታሪክ ይለውጣሉ። አሜን አሜን። በጌታ በኢየሱስ የመንበርከክ መንፈስ እንጣበ። አሜን ሃሌሉያ። እኔ የተማሩ ሰዎችን ለመናቅ ፈልጌ አይደለም፣ ግን መጽሐፍ እንደሚያስተምር ወደቀ በልና በእግዚአብሔር ፊት አባቴ ሆይ በል። አሜን። አባቴ ሆይ በል። አሜን። ለችግር አባቴ ሆይ በል። ይቻላል የተባለው ይቻላል። አሜን። እግዚአብሔር ሰው ኤልሳን አያት። እሱ የጸሎት ሰው ነው፣ አገልጋይ። ግያዝ ደግሞ ዝም ብሎ ውር ውር የሚል ነገር ማመላለስ። አጠገብ ያለው ሰው ነገር አታመላለስ። እግዚአብሔር ነገር አመላላሾችን አይፈልግም። እግዚአብሔር ነገር የሚያመላልስ እንደ ጥልት ብየዋል። በቃ ነገር ራሱ እግዚአብሔር አይፈልግም። ነገር የሚያመላልስ አርፈ ዝም በልና ጸልይ። አሜን በላ። አሜን። አርፈስ በለና እግዚአብሔር በክብር ይወርዳል። አሜን። ነህ ዘ ዋው አጣዘሩ ብለሳ የኛው ቆሰለት ላይ ኮነ እኛ ምን ብሎ ከተማ ሲወጣ እጅ ግዴ የሶሪያ ሰራዊት እኮ ሰፈሩን ሁሉ ከቧል። ከኛ ጋር ያለው አሜን። ከነሱ ጋር ካለው ይበልጣል። አሜን። እዚህ ይበልጣል። በጌታ በኢየሱስ ወሬ አይመላለስ። ዛሬ ወሬኞች ናቸው ምድሪቷን የሞሉት። በኢየሱስ ክርስቶስ ወጋውልህ። አሜን። ይሄ ወሬ አመላላሽ መንፈስ ወጋው። አሜን። እንዳይንቀሳቀስ ከመሬት ጋር አጣበቅ። አሜን። የጌታ የኢየሱስ ስም ከኃይላት እሱም ኃይለኛ አባት ስሙ የተባረከ ይሁን። አሜን። የእግዚአብሔር ሰው የጸሎት ሰው ስለሆነ በታለለ እግዚአብሔር አምላክ ሆይ የብላቴናውን አይን አብራለ። አሜን። ማየት ይሁንልታል። አሜን። እስቲ አይኖቻችሁ ላይ አርኩ። በኢየሱስ ስም አይኖቻችሁ ከዛሬ ጀምሮ ማየት ይሁን። አሜን አሜን አሜን። አለማየት እኮ አደጋ። ብድግ ብሎ ዘርስ። አሁን የሶርያ ሰራዊት ያየው ሰው እንደገና ታግማ የእሳት ሰረገላ የእግዚአብሔር ሰራዊት ሃሌሉያ። በዙሪያው ላይ ደግሞ ያለው ላይ ምሳሌ ሰው ይሄን ተንብይለት እንበልም። ይኸው እግዚአብሔር ምስክር ነው። ለእያንዳንዳችሁን አሁን እየዞርኩ ከዛ በኋላ እግዚአብሔር ብሎኛል እያልኩ ሊሰጣችሁ ይችላል። ያለ ምንም እያልኩ ሊሰጣችሁ ይችላል። ይቻላል። ከባድ ነገር አይደለም። ሰው ኦኬ፣ ይቻላል። ስማ በለው፣ አጠገብ ያለው እኔ አጠገብ ያለውን ሰው አንተ ነቢይ አድርገህ እዚህ ልሾም አይደል የመጣሁት፣ ፓስተር አድርገህ ልሾም አይደል የመጣሁት፣ የእግዚአብሔርን ቃል ለማስተማር ነው የመጣሁት። አሜን። ነቢይ ፓስተር
ምናምን ምናምን ቤተክርስቲያን ምን ትሰራለች? አንዳንድ ጊዜ እንግዳ ወደን መጣን ሁሉ እንሆናለን። ሁሉ መሆን አይቻልም ማለት አሜን። ሁሉ መሆን አይቻልም። እና ቆይ አሁን አንቺ እኔ ቤት አንተ መጣህ ከዛ በኋላ ቤት ገብተህ ከዛ በኋላ ባለቤት እንደዚህ ነው እንደዚህ ነው ማለት ትችላለህ? መብት የለም። ስርዓት አለ እግዚአብሔር። አሜን። ዛሬ ስርዓት የሚያሳጣ መንፈስ ከምድራችን ይነቀል፣ ከህዝባችን ዙሪያ ይነቀል። አሜን። ስርዓት የለም። እና ስርዓት ያለው አባቶች የሚያሳልፉ ስርዓት አለ። ቃሉ የእውነት ቃል አሜን። ይሄ ህይወት አሜን አሜን። ይሄ ህይወት ነው አሜን። ይሄ ህይወት ነው አሜን። በቃ ህይወት ነው አሜን። እኔ ይሄንን የምከተለው ስለፈወሰኝ አይደለም ነገሮችን ስለመለሰልኝ አይደለም። ምንም እሱ ባይመለስም እሱ ይሻል አይደል? አሜን። ባይመለስም አሜን። በቃ ባይመለስም አሜን። እሺ መንግስተ ሰማይ ስትሄድ ከበሽታ ጋር የሚሰው እጅ ያሳይ ከበሽታ ጋር አትሄድ። አሜን። በሽታው ሁሉ እጦት ሁሉ ምን ሁሉ እስርገፍ። እውነቱ ይሄ ነው። ይሄ እውነት ነው። ለዚህ ምን ብለክ ሳሰልከ የእግዚአብሔር ሰው ሁሉ ልጁ ሰለሞን ያለበት ምክንያት ዝም ብሎ አይደለም። እሱ እግዚአብሔር ሲያገኘው ሰው ፈልጎ ስላገኘ ነው። አሜን አሜን። ነፃ ለማውጣት ሰው ሁሉ ሰው ሰው አይደለም። ዳዊት መጣ፣ ጎልያድ ከመስመር ወጣ። ዳዊት የተመረጠበት ምክንያት ዳዊት የአምልኮ ሰው ነው የመጀመሪያ። አሜን አሜን አሜን። በጓዳ ያመልካል፣ በጎቹን እየጠበቀ ያመልካል። ለሱ ጫካው መቅደስ ነው፣ ለሱ ጫካው መቅደስ ነው፣ መቅደስ ነው። ከዋናው ጋር ጥሩ ኮንታክት አለው። ይታዘዛል ይታዘዛል። እግዚአብሔር ደግሞ የድፍረት መንፈስ ሰጥቶታል። ስለዚህ ከድብና ከአንበሳ ጋር እዚህ ጋር እየታገለ ያለውን እግዚአብሔር በሰማይ ሆነ አየና የሚፈልገው ይህንን ነው። ይሄ ሰው ተቀብቶ ሲመጣ ታሪክ ተለወጠ። አሜን። ታሪክ ነው የተለወጠው። አሜን። የእስራኤል ታሪክ ቶታሊ ነው የተለወጠው። ህዝባችን እግዚአብሔር እንደለወጥ ትፈልጋላችሁ? ትፈልጋላችሁ? እስቲ እጆቻችሁን አንሱ። ትፈልጋላችሁ? ያው እግዚአብሔር ምስክር ነው። ዛሬ ማታ እግዚአብሔር ክብሩን ያወርድባችሁ። አሜን። ሞገሱን ያወርድባችሁ። አሜን። እንመለስ እንመለስ። እርስ በራሳችን መበላላት ይብቃ። አሜን አሜን በሉታ። አሜን። እርስ በራሳችን መበላላት ይብቃ። አሜን። በቃ ይብቃ ይብቃ ይብቃ። አሜን። ይብቃ። አሜን። ማንንም ከማንም ኦኬ አሜን። ትሰማለህ በላተ? ትሰማለህ። ካልሰማ በትግረኛ ምንድን ነው የሚባለው? ሰማየ ትረድካ እ አይ ትተረንዴ ካልተረዳ ጆሮ ደሞ ይነካል። አሜን ወነጠን። አሜን በላ። አሜን አሜን። ያለው ከፊት 2000 ማግሌስ ቁጭ ብሏል። ደስ ይላል አይደል? አሜን አሜን። መሪ ናቸው ከፊት ነው ያሉት። አሜን ማሪ ናቸው። አሜን። በቃ ማሪ ጥሩ አርጎ ማሪውን ከያዘ ከአዲስ አበባ አስመራ ማይድ ይችላል። አሜን አሜን በላ። አሜን። በጣ ሰላም ነው። ጠመዝማዛው ይሄ ሊማሊሙ ግራካሱ ምናምን አላማታ ምናምን ሹሹ ሹሹ እንኳን ያው አስፋልት ያለው ግርና በትሮ እንኳን በሰላም ወጥቶ አስመራ ከተማ ዋና አደባባይ ደርሰሃል። ምን ሲሆን ጤናማ ሾፌር ስለሆነ ነው። አሜን አሜን አሜን። ጤናማ ያልሆነ መሪ ያለበት ቦታ በየቦታው ምን እንዳል መበጣጠስ ነው ያለው። እግዚአብሔር ወጋውልህ። አሜን። እዚህ ቤተክርስቲያን ላይ እግዚአብሔር የሚሰራው ስራ አለ። አሜን አሜን። የሚሰራው ስራ አለ። አሜን። ያው እግዚአብሔር ምስክር ነው። የሚሰራው ስራ አለ። አሜን። በደንብ አርጋቸው ስሙ። ጌታ ምን ነገረኝ ነገር፣ ሃሌሉያ። በዚህ ከተማ ያላችሁ ኤርትራን
እናግራ ቻለው እግዚአብሔር የሚለው ስሙት አሜን አንድ መንፈስ ይኖራችሁ አሜን አሜን አንድ መንፈስ ይኖራችሁ አሜን ያአመለካከት ልዩነት ሊኖር ይችላል ያሰባበክ ልዩነት ሊኖር ይችላል የተለያየ ነገር ሊኖር ይችላል ግን ህዝባችሁን ግራ አታጋቡ መልሶ መላልሶ ጌታ መንፈስ ይሄን ነገርኛል አሜን አሁንም ይናገረኛል ህዝባችሁን ግራ አታጋቡ አንድ መንፈስ ይኖራችሁ ማንም ከማንም አይበልጥም እነዚህ ከፊት ያሉ መሪዎች በጣም ልዩ ስለሆኑ አይደለም ተመረጡት እድሉን እግዚአብሔር ስለሰጠን አሜን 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 ሃሌሉያ አሜን ላውጥ ይሰማኛል ላውጥ አለ አሜን ያለ ምንም ጥርጥር ላውጥ አለ አሜን ይግሎሩ አሜን አሜን ላውጥ አለ አሜን መሰረ ነገር ያለ አሜን ይግሎሩ እዛ መነጽር ያደረገው ሰው እስቲተልስ ቢኒ መደዳ ላይ ያለው አው መነጽር ያደረገ ናስቲ ወደዚ በዚህ በኩልና በዛ አይደለም ያንተ መስበር በዚህ ላንተ እግዚአብሔር የሚናገረውን ትንቢት ሳልናገር ሲብስከተ መጨረስ አልቻለም መድረክ ላይ ሲቆም ነው ጌታ መናገር ና ተጠጋ እግዚአብሔር ይፈልጋል አሜን እግዚአብሔር በጣም ይፈልጋል ግን በጣም ውጊያ ያለው በጣም ኃይለኛ ውጊያ ያለው በረምስ ነው እግዚአብሔር ምለው አንተ አገልጋዩ ማንንም እስላምተን የማውቀው ነገር የለም ምናልባት አንተ ልታቀኝ ትችላለህ ግን አንድ ነገር ልንገር በጣም ኃይለኛ ውጊያ ውስጥ ነው በጣም እንደው ወዮ ጌታ ምንድነው ይሄ ነገር ብለ ተስፋ የቆረጥክበት ጊዜ ነበር ወነት ነው? Yes. Okay, ለጌታ ክብር ስጡት። ይኸው ስማ ወዳጅ፣ በደንብ አድርገህ ስማ። በደንብ ስማ። ይኸው እግዚአብሔር አንተን ይፈልጋል። በአንተ ውስጥ ላይ ቅባት አለ። አሜን። እግዚአብሔር ይኸው ይሄ ነው የማይባል ልዩ የሆነ ቃል ያለው ስትገልጣ ያለው ገና መድረክ ላይ ሲወጣ እንደዚህ ነው አንተን ያሳየው። አሜን። ልዩ ቃል አለ። ልዩ ብትገልጣው ነገር አለ። መስራት ትፈልጋለህ የሚገርም ነገር ግን በጣም ደግሞ እንደዚሁ ከቦ አንተን ምንጓጋ መንፈስ ያለ እንደው ግራ ተጋጥ ነገር ሁሉ ምንድነው ብለህ በቃ ልታው ብዙ የፈለከው ነገር ነበር ግን እግዚአብሔር ዛሬ እንኳን ስትመጣ ዛሬ አሜን ራባ ሻዲያ መከራ ሰው ለእግዚአብሔር ተጠርቶ መከራ ዛሬ ስትመጣ እግዚአብሔር አምላክ እውነት ይሄ ሰው አንተ ከሆነ ንገረኝ አሜን ለእግዚአብሔር ፍጥን ቃል ተናግራ ምን አርገ ነው ግን ምን አርገ ነው አንተ ምን አድርገ ነው አንተ በጣም ትልቅ ሰው አንተ ነው ያሳደደው ምንድነው የምትያደርከው አንተ በጣም ትልቅ ሰው አንተን ዝም ብሎ ያንተን አገልግሎ ጥላሽስ ያደርጋ ያለ እግዚአብሔር ግን ከዚህ ጻድ ጀምሮ የመጀመሪያ ካንተ ጋር ያለው ሰው አንተን ራስ ነው እንደው አንተን ራስ እጆቻችሁን አንሱ ከዛሬ ጀምሮ በዚህ ከተማ መነጋገሪያ የሚሆን ቅባት ባንተ ላይ ያለ አሜን የምታውቁት ነገር ካለ ራሳችሁ ጉዳይ ለኔ ግን እግዚአብሔር ያለኝ ከዛሬ ጀምሮ አሜን ውጊያ ከዛሬ ጀምሮ የተላከው ሁሉ
kagoni, kahiwoti, kanuroi, kagalgloti, kaveti, ante kamitinka sakasabat bota hulu, zare begziaver kabat galvichwal. Amen. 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 Agalgay nante? Agalgay? Izi katama? Man nesemi? Asar fikir mitin bala nante? Sela nante sami chalo. Indaw mante izi katama manurin adelim makone. Izi katama al meselenye. Kanada al lesa unumit meselo. አያለሁ በእንትለ ግን እዛ ጋር ፌስቡክ ላይ ማያውና አንተ አንድ አይደለም አሁን ግን አንድ አይደለም ሳያው ለ የሆነ ህፃን ልጅ ነው የምትመስለው እዛ ላይ ታውቁ ነው እሺ እጆቻችሁን ዘርጉ እሺ ሌሎች አገልጋዮች እዚህ ያላችሁ አገልጋይ እንደሱ አገልጋይ አገልጋይ የሆናችሁ ሲተነሱ አገልጋይ የሆናችሁ እዚህ ያላችሁ ካል ከሌላ ቦታ የመጣችሁ ካላችሁ አጥፍሩ ምን አስፈራችሁ አገልጋይ የሆናችሁ ሌላ ቸርች ላይም ካላችሁ ነው ያልኩት አገልጋይ የሆናችሁ እንደሱ ፓስተር የሆናችሁ ወይ ሽማግሌ የሆናችሁ ካላችሁ እሱ ብቻ ነው የመጣው መልክቱ ያንተ ስለሆነ ነው አዎ ጌታ ይፈልጋል ደሙ ይረዳል አሜን ከዚህ በኋላ ብዙ ነገር ሲቀየራ ያለ አሜን በጣም ብዙ ነገር ኢየሱስ ጌታ አሜን ሰው ያስፈልጋል ሰው ምን አንተ ነፃ የሚያወጣ አንቺ ነፃ የሚያወጣ አሜን ነፃ ያለውጣ ሰው ነፃ ሊያወጣ አይችልም ሰው የሆነ ሰው ነፃ ይወጣል አሜን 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 ዳዊት ነፃ ይወጣ ስለሆነ ድረት ነፍቶ ይሄዳ ወደዛ ሲሄድ ድረት ነፍቶ ወደዚህ ሲሄድ ድረት ነፍቶ ይሄዳ ወደ ጎልያድ ጋር ሲሄድ በቃ ተወዳድሮ ነው የጠራውን ስለታመነ አሜን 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 የጠራው ሰው ነው የሚፈልገው እግዚአብሔር ሰው አሜን ሰው ከሌለ ምንም ዋጋ የለም ቸርች ላይ ቸርች ለማቋቋም ስትፈልጉ ወይ ቸርች እግዚአብሔር አይሰጣችሁ ከሆነ እግዚአብሔር ሰው ካልሰጠ አትንቀሳቀሱ አንድ ሰው ብቻው ምንም ያመጣው ነገር የለም የመጀመሪያ እግዚአብሔር የሚሰጣው ሰው አሜን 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 ብርና ወርቅ አይደለም እግዚአብሔር የሚሰጣው ሰው ነው ሰው አሜን አሜን ጤናማ የሆነው ሰው እግዚአብሔርን የሚፈራ ሰው ማገልገል የሚፈልግ ሰው አሜን ሰው አሜን ሰው ይፈልጋው አሜን አሜን ዳዊት ሲመጣ ፍልስጤም ግራ ተጋብታለች ዋነኛው ጠብ ለማድረግ ሲል በድንገት ነው የሄደው በድንገት ነው አየ ወንድሞቹን ለማየት ነው የሄደው ሲሄድ ግን ይፈክረው አየ ዋ አሳ ማን ነው ያልተገረዘ ፍልስጤም አሜን ያንተን ትዕቢት ያጋለው እነዚህ በጎቹ ለተበለስ ያንተን ትዕቢት ያጋለው ወንድሙ ተነሳበት የመጀመሪያ እናንተ ሰው ሆናችሁ እግዚአብሔር ቀብቶ ሲያስነሳ ከሩቅ አይደለም ከቤት ነው የሚነሳው ከሩቅ አይደለም ከቤት ከቤት ነው የሚነሳው ተመልሶ የማንም እስራኤላዊ ልብ አይውደቅ አለ አሜን የማንም እስራኤላዊ ልብ አይውደቅ አሜን ያልተገረዘ ፍልስጤማዊ እኔ በቀሏለሁ አለ አሜን ሰው ነው ሲትገኝ ማንንም አታለ አሜን ቅባቱ ነው ራሱ ነው አሜን ሃሌሉያ የእግዚአብሔር ቅባት ነው የሚመረው አሜን ጉድፍ ነው ኔ በቀሏል በቀሏል አሜን እሺ
ሽካላኒ እሽና እንግዶ ሳለና ሳኦል ያለው የሌለው በቃ የራሱ ይሆናል ወሎ ደራረበለት ድርብ ድርብ አርጎ በቃ ሰጠው ምን ያልሰጠው ነገር አለ ጥሩ ሳይቀር ጫሞ ሳይቀር ምኑ ሳይቀር ምኑ ሳይቀር ሁሉ ነገር ሰጠው ዳዊት ሁሉን ነገር ሲያጠልቀው ምን እንደሆነ ልንገራችሁ ልክ ሙጀላ የበላ ሰው ነው እንዴት አርጎ ይይት አለመደማ ዳዊት የለመደው ሌላ እነግራችኋለሁ እግዚአብሔር ያላለመደው ነገር እንዳትሸከም አሜን አሜን እግዚአብሔር ለአንተ ያልሰጠው ነገር ለመሸከም አትሩጥ እዛ ዳዊት የለመደው ምንድነው ይሄን አልችልም ሁሉን ውልቅ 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 አድርጎ ከዛ በኋላ የራሱ የተመደበለት ጠጠር አለው ጠጠሩን ያዘ ኮረጆን ያዘ ቀስቱን ያዘ ከዛ በኋላ ተስተካክሎ ሄዶ ስትራቴጂካል የሆነ መስመር ላይ ቆሞ ከዛ ተበቀው ፍልስጤማዊ ዳዊትን አየና እንዲህ አለ ቆይ አንተ አርጩሜ ይዘህ የምትመጣው እኔ ውሻ ነኝ አለ አንተ ከኢየሱስ ጋር ስትሆን ግዙፍ የሆነው ለአንተ ራሱ ውሻ ነው አሜን አሜን አንተ ከኢየሱስ ጋር ስትሆን ነገር ይገለበጣል አሜን አይቻልም የተባለው ነገር ላይ አንተ ራስህ ንጉሥ ሆነህ ትሄዳለህ ንጉሥ ሆነህ አሜን አንተ በተገዳደርከው በእስራኤል ቅዱስ ስም ነው የመጣሁት በሱ ስም መምጣት አሜን ሲጠው ይው ሰው ይሁን ሰው እግዚአብሔር ያቆመው ሰው በራሱ አይተማመንም አሜን የራሳችን ችግራችን ዘንድሮ ምን እንደሆነ ልንገራችሁ ወይ በዘር ነው ምን ተማመነው ወይ በገንዘብ ነው ምን ተማመነው ወይ በተማርናት በእውቀት ነው ምን ተማመነው በእግዚአብሔር ቤት ሁሉ ማይሰራል በእግዚአብሔር ቤት የሚሰራው የእግዚአብሔር መንፈስ ነው። ሃሌሉያ! አሜን! የእግዚአብሔር መንፈስ ባለበት ቦታ አርነት አለ፣ ነፃነት አለ፣ ኃይል አለ፣ ጉልበት አለ፣ አቅም አለ፣ ችሎታ አለ። ኢየሱስ እዚህ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ከእግዚአብሔር ያልተማረ ሰው ማን ሊያስተምር ነው? ማለት ኢየሱስ እንዲህ አለ፣ እናንተ ሸክም የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ካለ በኋላ እኔ ትሁት ነኝ አለ። በልቤ እኔ ትሁት ነኝ አለ። ቀንበሬ ደግሞ ልዝብ ነው። ሸክምም ደግሞ ቀለል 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 የሚባል አንድ መዝሙር አለ በትግረኛ አለ። አዎ ቀለል ምናምን ቀለል ቀለል ምን እቺን እቺን ታዛ ምን ትስቃላችሁ? የቶች እናንተን እግዚአብሔር ይባርካችሁ። አሜን በሉታ። አሜን አሜን አሜን። ነገር ይቀላል። አሜን አሜን። እውነት ለመኖር እንፈልጋለን? እውነት ለማገልገል እንፈልጋለን? እባካችሁ እግዚአብሔርን ፊት እንፈልግ። አሜን አሜን አሜን። ሁሉም ያልፋል። እባካችሁ እርስ በርስ እንያያዝ። እኛ አበሾች ለምን እንደምንበረታለን ገራችሁ? በለቅሶ ቀንና በሰርግ ቀን በለቅሶ ቀን ነጠላም ተከናን ወንዱም ሴቱም ምኑም ሲራውን ትቶ ሌላ ጊዜ እኮ አጥፋልን እያለ የሚጸልይ እኮ ነው። ከሞቴ በኋላ ወይ በሰርግ ቀን ሁሉ በቃ ተሰብስቦ ልብሱን ቀይሮ ይሄዳል። የእግዚአብሔር ነገር ሲሆን ያለ ያየናል። የእግዚአብሔር ክብር ግን ይምጣል። አንድ የሚያደርግ አንድ መንፈስ አንድ መንገድ አሜን። እግዚአብሔር ይህ ነው። ዳዊት አምስት ጠጠር መጨረሻ አሰለገ አልነበረው። የተመረጠ ሰው ስለሆነ እግዚአብሔር የመረጠው ሰው ስለሆነ በአንድ ጠጠር ላይ በአንድ ጠጠር ላይ አስተካክለው መዝነው ሰማያዊ ዲዛይን ወጣለት። እጁ እንኳን እንደዚህ እንዳይወጃና ወደ እንዳይ አሜን። ድፈት አሜን። እነዚህ ሀያላን የተባሉ ሁሉ ሩጫ ነው። ዳዊት አራት ጠጠር ጨርሶ አምስተኛው ላይ ጎልያድን የጣለ ቢሆን የኔ ጠጠር ነው ነው ምለው ዳዊት ራሱ። ስለዚህ እግዚአብሔር በመጀመሪያው ሰጣ አረ። አሜን አሜን በላ። አሜን። ያንተ ነገር በመጀመሪያ ነው ዛሬ የሚሰራው። አሜን። ያንቺ ነገር በመጀመሪያ ይሰራል። አሜን።
ለዚህ ነው ዳዊት እንትና እግዚአብሔር አንድ ጊዜ ተናገረ እኔ ይሄን ብቻ ሰማ ኃይል እግዚአብሔር ማለት አሜን አሜን እኛ ደግሞ 30 ቦታ እንሄዳለን የኛው ነብይ ይናገራል እንሄዳለን ወደዘኛው ነብይ እንሄዳለን ይናገራል የኛውም ይናገራል እንሄዳለን የኛውም ይናገር ነግሮ ነበር እኮ ነበር የሚባል ነገር የለም በላ ተገብ ያለው ሰው ተናገረ በልጅ ነበር አትበ አሜን ነበረ ሲባል ሁላችንም ብዙ ነበረ ውስጥ ገብተን ቀረን ሊመለስ ለማንኛው እባካችሁ እለምናለሁ ተንበርክከ እባካችሁ እናንተ መሪዎች እዝባችሁን እግዚአብሔር ይፈልጋል ይፈልጋል ትውልድ ይፈልጋል አሜን በበረሃ ላይ እግራቸው እየተላላጠ እጃቸው እየተላላጠ መከራ እየጠገበ ተቀብቶ የእግዚአብሔርን ሕልውና ወደ ምድር የሚያመጣ ትውልድ ይነሳል ብሎኛል። አሜን። ሃሌሉያ። ማክቢስ። እባካችሁ አሁን ጊዜ አይደለም እናንተ እርስ በራሳችሁ እግዚአብሔር እንደው በተለይ ይቅርታ አድርጉልኝ ይሄን ነገር ባትቀጣ ደስ ይለኛል ይሄን አቆምልኝ አሁን የምናገረው ቃል ትችላለህ ያችን ቃል ለማናገር ቪዲዮ መጥፎ ስለሆነ ሌላ ቦታ ደሞ ሰደበል እንዳይ እኔ ማንንም አልሳደብ በጣም ነው ወዳጅ አሜን ያው እግዚአብሔር ምስክር ነው በጣም ወዳጅ ነው አሜን እቺንም ያስ እቺንም አትቀዳ አስመራ ባለፈው የርዱ ሰው ራሱ ያረፈ ሰው ነው መጀመሪያ አሜን አሜን የመጀመሪያ ሰው ሲገኝ ራሱ ያረፈ ሰው ነው አካሄዱ ከእግዚአብሔር ጋር ይሁን ሰው አሜን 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 አካሄዱ ከእግዚአብሔር ዘፍጥረት ምዕራፍ 5 23 እና 24 ላይ ስለ ሄኖክ ታሪክ ታውቃላችሁ ሄኖክ አካሄዱ ከእግዚአብሔር ጋር አደረገኝ 365 ዓመት ሙሉ ከእግዚአብሔር ጋር ስራው እግዚአብሔር ወሰደው ይላል የመጀመሪያ ራሱን ያስመለጠ አካሄዱ ከእግዚአብሔር ጋር የሆነ ሰው ከከፋት የራቀ ሰው ፈቃዱን ለማድረግ የሚፈልግ ሰው ነው እግዚአብሔር ፈቃድ ሁለተኛ እግዚአብሔር ሰው ብሎ ሰው ሲያገኝ ሁለተኛ የአምልኮ ቤተሰብን የሚያፈራ የአምልኮ ቤተሰብን የሚያፈራ የሚያመልክ ቤተሰብ ለልጆቻችሁ ምን ያህል ዋጋ ትከፍላላችሁ 300 እና 400 500 ብር አውጥታችሁ ማሽን ትገዛላችሁ አይደለም 24 ሰዓት እንዲጫወት የእግዚአብሔርን ቃል እንዲጫወት ሰጣችሁ ታቃላችሁ ታዳ መጀመሪያ ያልሰራችሁን ዛሬ ለማጨት ለምን ትቸኩላላችሁ አሁን ብትጸልዩ እንኳን ካደገ በኋላ ለመመለስ ከባድ ነው የእግዚአብሔር ነገር ልጆች በልቶ የሚያድጉ ከሆነ ሚስት የእግዚአብሔርን ሐሳብ ማወቅ አለባት። አሜን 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 በላ አሜን ዚስ ኢዝ አሜሪካ የሚባል ነገር የለም። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ እውነት ነው። አሜን ነው አሜን በረከቱን ለማገኘት ከፈለግ እኔ አሜሪካ ነው ግርግር አትፍጠር የሚባል ነገር የለም። ሚስት በሚስት መስመር ነው የምትሄደው፣ ባል በባል መስመር ነው የሚሄደው። አለቀ። አሜን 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 ዶ አሜን ሃሌሉያ አሜን። አሁን እዚህ ነው። ስለዚህ ምስት እንደፈለገ ስትሆን ባል እንደፈለገ የሚሆን ካለ የእግዚአብሔር ቃል አይገለጥም። ቤት ውስጥ የምጸልዩበት ጊዜ ሊኖራቸው ይገባል። የእግዚአብሔር ቃል የሚማሩበት ጊዜ ሊኖራቸው ይገባል። ለዚህ ነው ኢያሱ ምዕራፍ 24 ላይ ቁጥር 15 ላይ ይላል እኔና ቤቴ እግዚአብሔርን እናመልካለን እናንተ የምታመልኩትን ዛሬ ብርቱ አለ። ምን አሉ? እኔና ቤቴ
ዛሬ እግዚአብሔርን እናመልካለን ከግብጽ ያወጣ እግዚአብሔር በምድረ በዳ የተከተከ እግዚአብሔር ሃሌሉያ ኢያሪኮን ያፈረሰ እግዚአብሔር 31 ነገስታትን በእጁ አሳልፎ የሰጠ እግዚአብሔር ሃሌሉያ ስለዚህ እኔና ቤቴ እግዚአብሔርን እናመልካለን አባቶቻችን ከግብጽ ያወጣ የእስራኤል ቅዱስ እግዚአብሔር ነው እንጂ ባይዳ ማለት አይደለም ዛሬ ሰውን ሰውን ካልተገኘ በቤት ላይ ለልጆቻችን ለምስቶቻችሁ ለልጆቻችሁ የምንሰጠው ነገር እግዚአብሔር ካልሰጠ የራሳችሁ ነው የምትሰጡት እኛ ደግሞ አበሾች በዚህ ጎበዞች ነን ትንሽ አልተመረደን አንዳንዱ በእህቶችን መጨፈር ይፈልጋል እህቶችን በወንድሞች መጨፈር ይፈልጋል ስለዚህ ቤት ፋሶ ነው ያለው ዛሬ ቤተክርስቲያን መሪዎች ስለ ቤተሰብ ችግር ነው ሁሉ ግዜ ሲሰሩ ይኖሩ የተጠሩት ግን ወንጌልን ለመስራት ነው ወደ መስራት ወደ ምራው ወደ ሰማይ ሄመት ነው አሁን ግን ዛሬ የገለ ችግር ይፈታለው ያለ ችግር ውስጥ ነው ያለው ነብዩም ሊፈታ አይችልም ፓስተሩም ሊፈታ አይችልም መሪዎችም ሊፈታ አይችልም አንድ ግዜ ሲቆጣ ከዚህ ይነሳና እዛ ይሄዳል እዛ ሲቆጣ ደግሞ ወደዛ ይሄዳል ከዛ ይሄዳል የቃየል መንፈስ ወጋውል አሜን ወጋ የቃየል መንፈስ አንከራታች መንፈስ የሚያንከራትት ለእግዚአብሔር የተለየ ነው ቤተሰብ አሜን አሜን ግለሰቡ ካልተለወጠ ቤተሰብን መለወጥ አይችልም ግለሰቡ ተለውጦ ቤተሰብ ጋር ሲመጣ ሶስተኛ ቤተክርስቲያን ሰላም ይሁንልህ ቤተክርስቲያን እየሰማነ በላ ተገብያለሁ ሰላም ይሁንልህ ቤተክርስቲያን ህልውና የእግዚአብሔር ህልውና ያለባት ቤተክርስቲያን ክብሩ የሚገለጥባት ቤተክርስቲያን ከግልና ከቤተሰብ ውስጥ ነው የሚፈነጨው አንተ እዛ ጋር ተሸክመህ የመጣው ጣዖት እዚህ ጋር ሲመጣ ራሱ ያውቃል አመጽ መንፈስ በኢየሱስ ስም ወጋው አሜን እንዳይንቀሳቀስ ወጋው አሜን በረከትን ያዘው ሁሉ ወጋው አሜን ቤተክርስቲያን ዛሬ ሚታመሰው መጀመሪያ ስላልተለወጠ ሁለተኛ ደግሞ ቤተሰብ ላይ ስላልተሰራ ስለዚህ ቤተሰብ ላይ የቤተሰብ አስተማሪ ይጠራል ሁሉም የራሱ ኤክስፒሪያንስ የጻፈውን ያስተምራል ለራሱ የተለወጠ ሰው ይለወጥ ለመለወጥ ያስተምራል ዋጋ የለም በቃ ዋጋ የለም ተለወጥ አሜን አሜን ይመች ያማ አይደለም ቢያምን ቤተሰብን በደንብ አርጋ ያስተዳድር ምስት ማግባት ማለት ወይ ባል ማግኘት ማለት ለአልጋ ብቻ አይደለም ስተራ ነገር መሰረታዊ የሆነ ነገር አለ የህይወት ጉዳይ አሜን የህይወት ጉዳይ አሜን አሜን ቅባቱ ይገለጣል ያን ጊዜ ቤተክርስቲያን ውስጥ አሜን አሜን ቅባቱ አሜን የእግዚአብሔር ቅባት ይገለጣል አሜን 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 ሃይ አንደኛው ክፍለ ዘመን ነው ያለው የድሮ የእናቶቻችን ዘመን አይደል የእናንተ ዘመን አይደል ዘመን ነው እነሱ በሰላሙ ዘመን አሉ አሳድጓል ያሁኑ ዘመን አደገኛው የምንሳ ሁሉ ሱሪውን እንደፈለገ ፈጠጣ አርጎ ለብሶ ይሄዳል ልብስ እንኳን በመንፈስ ተወል ልብስ እንኳን ጸልየ ተነፍሳለ ልክነ ምክንያቱም የተኛው ፋብሪካ እንደተሰራ ይታቀል ልክነ አጋንንት በተኛው ፋብሪካ ጫጫናኝቶ አንቺ ለማጥፋት ባንተ ለማጥፋት እንደመጣ ምናልባት ልጆቻችሁ ላይ ዛሬ እየመጣ የሚወጋ መንፈስ ነው እከለታል ለሚባለው መንፈስ አይወጣም ስራ ብሰረው ግን አንተ ነህ ቤተክርስቲያን የምስራት አለበት አሜን አለበት እርስ በርስ የሚባለው ጊዜ የለም ጌታ ሊመጣ ነው አሜን አሜን በቃ ጌታ ሊመጣ ነው አሜን ልንገራችሁ ኤርትራ ኤርትራ ውስጥ ላይ የተለያየ ቤተክርስቲያን ውስጥ የለመዳችሁን ስርዓት ይዛችሁ እዚህ ጋር ታምጡ እዛ የለመዳችሁን ስርዓት እዚህ ጋር አይደለም አይሰራም እሱ ሁላችንም ተሰብስበን መጽሐፍ ቅዱስ እንደሚለው እናመልካለን አሜን አሜን በላ አሜን ወጋውልህ አሜን እንተ ከክለው የመጣ
እኔ የፈለኩትን ይዤ እመጣለሁ እሱ የፈለገው ይዘ ይመጣል እሱ የፈለገው ንጻባ ያኛው የፈለገው ንጻ ይመጣል እዚህ ከዛም ከዚህ የሚመጣ እዚህ ሲመጣ ይተረማመሳል አንዳንዱ ግማሹ በይታን እንደዚህ መጠመቃለ በል አንዳንዱ አት ማደጋለ በል አንዳንዱ ሌላ ያወራል ወጋውል እኛ መንግስተ ሰማይ የሚያስገባ ወንጌል እንስበክ አሜን አሜን ሁነት መንገድ ህይወት ነው ለኛው ኢየሱስ አሜን ያ ሁነት ነው ኢየሱስ ያ መንገድ ነው ኢየሱስ ያ ሰላም ነው ኢየሱስ ያ ህይወት ነው ኢየሱስ ሌላ ሁነቱ አሜን በዚህ በትክሰን እንት ካለ ሌላ ስራ ጀምራለች ሲግሉን እንደታርጎ ሰው ይዴ ቤተክርስቲያን ላይ የእግዚአብሔር መንፈስ ካለ የእግዚአብሔር ቅባት ካለ ማስተውቀ ያስፈልጋል ሰዎች በመጣይ በውጫይ ፈውሳት ይዘየ ቃሉ ይፈውሳል አሜን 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 የተዘጋ በር ይከፈታል አሜን የሥራ በር ይከፈታል አሜን የትምህርት በር ይከፈታል አሜን ልጆቻችሁ ላይ ያለው ቀንበር ይሰበራል አሜን የእግዚአብሔር ክብር ይገለጣል አሜን የእግዚአብሔር ሞገስ ይገለጣል አሜን መስመር ይዛለ ቻለታሰ ሰው በተክሳም በዚህ መስራ ላይ ካለች በዚህ መንገድ ካለች አገር ላይ ትፈልጋለህ አንተ አሜን በላ አሜን አገር ላይ ትፈልጋለህ አሜን እግዚአብሔር የሚሰራበት ቤተክርስቲያን ውስጥ ላይ ሁሉ ነገር አለ ሁሉ ነገር አለ አንተ ሁሉ ነህ አሜን አሜን ወንጌልን ትሰብካለህ በኢኮኖሚ ላይ ተጽዕኖ ታመጣለህ በፖለቲካው ላይ ተጽዕኖ ታመጣለህ በማህበራዊ ኑሮ ላይ ተጽዕኖ ታመጣለህ ምድሪቷ ከቀኝ ከግራ ከፊት በኋላ በረቷ ከቀለ ወጣ ወራሽ ሆናል አሜን ተወርሰናል ቀናል ሃሌሉያ እኛን ሚገዛን እኮ ፌስቡክ ነው ዘንድሮ እግዚአብሔር ይውጋው አሜን አይናችንን እኮ እየጨረሰን መጣጥ ስጠጣ ያያደረ ሰው የጻፈው እኮ አንተ የእግዚአብሔር ሰው ቅዱስ ነህ አሜን ከሰማይ ስማ አሜን አሜን ከሰማይ ስማ አሜን ፈውሳለህ አንተ አሜን ያኔ አገር ታርፋለች ዳዊት ይሄንን ያሟላ ሰው ለዚህ ነው ዳዊት ሲመጣ 40 አመት ሙሉ እስራኤል አረፈች መስገብ ልንገራችሁ ከዚህ የተነሳ የመጨረሻው መንገድ እየሄድኩ ነው እኔ አሁን የመጨረሻው መንገድ እየጨረስኩ ነው ሊሄድ ነው ልጄ ሰለሞን አንተ ግን ሰው አለ ከምን ካሳለፈው ኤክስፒሪየንስ ከኖረበት ኖሮ ለሁሉ እሱ መፍትሄ ሆኖ አሜን አሜን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አሜን ብሎ የተናገረው ነብይ ነው ዳዊት ኢትዮጵያ ሲባላውን ያለች ብቻ አይደለም ኤርትራም ጭምር አሜን ከላይ ኑብያ ይላል ከታች እስከ ቪክቶሪያ ይደርስ ያና በዛ ኢትዮጵያ ነው ያለችው የሄደች አልቃለች አው እሳ አሁንም ለማጥፋት ሰይጣን እየሮጠ ነው ወጋው አሜን በምንም ታምር አጣፋ ሁላችንም አንድ ላይ ሆነን እንወርሳለን አሜን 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 ካለይ የሚመጣ ከሁሉ የሚበልጥ አሜን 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 አንተ የላይኛው ሰው ነህ አሜን የምድር ሰው አይደለህ ደግሜ እናገራለሁ እንደ እግዚአብሔር ነብይ ዛሬ ለእናንተ እኔ እንዲህ ነው ማለት አይደለም መናገር ፈልጎ እባካችሁ እግዚአብሔር እናንተን ይፈልጋል አሜን በኤርትራ ላይ በኤርትራውያን ላይ ከመነሳው ቅባት የተነሳ ትግራይና አማራ ሱዳን አልፋችሁ የመጣችሁበት ምድር የሚያጠለቀልቅ ቅባት ገና ይመጣል አሜን አሜን እናንተ ግን ገና ችግር ውስጥ ናችሁ ከዚህ በኋላ እርግጠኛ ሆኜ ነግራለሁ በዚህ ቸርች ላይ ተምጠናግሬ ይላል አሜን ከዚህ በኋላ በዚህ ቤተክርስቲያን ላይ ልዩ ይሳት ይነዳል አሜን ልዩ ይሳት አሜን ድሮ የምታመልኩበት መስመር አይደለም የአምልኮ መንፈስ ይወርድብሃል የእግዚአብሔር ክብር ይመጣብሃል የእግዚአብሔር ኃይል ይመጣብሃል አጥንት ይጠገናል ሥጋ ይፈወሳል አሜን ያጣው ነገር ታገኛለህ ከተባለ መድኃኒት ትሆናለህ ፕሬዝ ዘ ሎርድ አሜን
Jesus. Jesus gritar. Amém.